سلام تنست لینک برات ناکبران یا یوتیوب چانل بیت سبوق چه ساعتون آچاچر سببر مرجع چیزی کار بیار لوس کفیت سامی برات چین کویم کبران آدم آچوچ باگر آچن وقت های اونی تاچ سببر نافت آن مرجع آچن به یه ساعت اتولی یونت لامعیت یا یوتیوب چانلین سابسکرایب به ما درگ یه دول ملک تو آن به میچن برات چین اندیت کویو حس واسطی تو چاچ چون کامنت لاین دت آسفرو لایک به ما درگ برات چین اندیت کویو گاب بسکو بزی ساعتی مرجع زی کم تارم تو آچو مرجع آچ مکاکل آفریقایان تاریک یه سرونو برکاتا هاگروچ ل ኢትዮጵያ ሲሉ አድማመቱ እነማን ሀገሮች አድማመቱ በምን ላይ አድማመቱ የሚለውን የማስደምጣቸውናል በጣም በጣም አስገራሚ ዜና ነው በሌላ በኩል በአሸባሪው የህዋት ቡድን ላይ የተወሰደ ያለው እርምጃ ቀጥሏል በተለያዩ አካባቢዎች ያለውን ነባራዊ እውነታ እንቃኛለን እንዲሁም የአሸባሪው የህዋት ቡድን ሊቀመንበር የሆነው ደብረፂዮን ገብረ ሚካኤል ዳግም የጦር ቅስቀሳ አድርጓል ወጣቶችም ወደ ህዋት እንዲቀላቀሉ ጥሪ ማድረጉ ተሰምቷል ይሄንንም የምታደምጡት ሌላኛው ዝርዝር ጉዳይ ነው በሌላ በኩል ክብራን አድማጮች ዓለምን ያነጋገረ ያለ አንድ አስገራሚ ዜና ተሰምቷል ይሄውም የኢትዮጵያ ወዳጅ ሆነችው የተባበሩት አረብ ኤምሬትስ አሜሪካን ያስደነገጠው ውሳኔ አሳልፋለች አሜሪካን ያስደነገጠው ውሳኔ ምንድነው የተባበሩት አረብ ኤምሬትስ ውሳኔ እንዲሁም በአሜሪካ የሚገኘው የተባበሩት አረብ ኤምሬትስ ኤምባሲ ያወጣውንም መግለጫ እንዲሁ የማስደምጣችሁ ነው የሚሆነው በሁለቱ ሀገሮች መካከል የተፈጠረውን ነገር ዝርዝር ጉዳዮችን ከሀገራችን ጀምሮስ ካለማቀፍ እንቃኛለን እስከ ፍጻሜው አብራችሁን ቆይታችሁ መረጃዎቹን በዝርዝር እንድታደምጡ እንደ ሁሉ ጊዜው ዛሬም ጋበዝኩ ወደ ዝርዝሩ አለፍኩ አብረን እንከታተለው ቀድሚያም አፍሪካ ታሪክ መስራቷን ቀጥላለች አፍሪካውያን ሀገራት በሰሜን ኢትዮጵያ የተከሰተውን አሸባሪው የህዋት ቡድን የቀሰቀሰውን ውጊያ ተከትሎ በአሜሪካና ምዕራባውያን ሀገራት እየተደረገ የሚገኘውን ዘርፈ ብዙ ጣልቃ ገብነትና የእጅ አዙር ጫና መቃወማቸውን የቀጠሉ ሲሆን በምዕራባውያን ጫና በመንግስታቱ ድርጅት የሰብአዊ መብት ኮሚሽን UNHCR በኢትዮጵያ ጉዳይ የፌደራሉ መንግስት የሰብአዊ መብት ጥሰት ፈጽሟል በሚል ሊደረግ በታቀደው ማቀፍ ውይይት ላይ አፍሪካውያን ሀገራት ሳይገኙ እንደሚቀሩ አስቀድመው ማሳወቃቸው ተሰምቷል በአሜሪካና ምዕራባውያን ሀገራት በኢትዮጵያ ላይ ጫና ለመፍጠር እየተደረገ የሚገኘውን ጥረትም እንቃወማለን ያሉት ተወካዮቹ በሰሜን ኢትዮጵያ እየተካሄደ የሚገኘው ጦርነትም የኢትዮጵያ መንግስት የሰብአዊ መብት ጥሰት ፈጽሟል በሚል በአውሮፓ ህብረት በኩል የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በጄኔቫ ስብሰባ እንዲያደርግ የቀረበውን ሐሳብ ፈጽመው እንደማይቀበሉት ገልጸው 47 አባል ሀገራት በተካተቱበት የኮሚሽኑ ከፍተኛ ጉባኤ ውስጥ የሚገኙትና ከ1.3 ቢሊዮን በላይ አፍሪካውያንንም የሚወክሉት 13 ሀገራትም ተወካዮች በኢትዮጵያ ጉዳይ ይካሄዳል የተባለው ይህንን ውይይትም በመቃወም አለመሳተፋቸውን ዘ ኢስተርን አፍሪካ ጋዜጣ አስነብቧል በድርጅቱ አፍሪካን በወከሉ ሁሉም ሀገራት ድጋፍ የተነፈገው ይሄው ስብሰባው በአውሮፓውያን በተለይም ዴንማርክ ብሪታንያ ጀርመን ጣሊያን እና ፈረንሳይ የስብሰባውን አስፈላጊነት በመጠቆም ጸረ ኢትዮጵያዊ አቋማቸውን ማስቀጠላቸውን የጠቆመው ይሄው ዘገባ የኢትዮጵያ መንግስት የአፍሪካ አባል ሀገራትና ወዳጆቹ ከጎኑ እንዲቆሙ ጥሪ ባደረገ ማግስት አፍሪካውያን ሀገራት ውይይቱ ላይ ባለመገኘት ድጋፋቸው ለኢትዮጵያ መንግስት እንደሚሰጡ በይፋ ገልጸዋል ሲል ኢትዮጵያ በመዕራባውያን እየደረሰባት የሚገኘውን ዘርፈ ብዙ የእጅ አዙር ጫናና ግፊት በከፍተኛ ሁኔታ እየታገለች መሆኑን ተከትሎ ትግሉ የአፍሪካውያንም ነው በሚል አፍሪካውያን መሪዎች የማህበረሰብ አንቂዎችና ተጽዕኖ ፈጣሪ ግለሰቦች ከኢትዮጵያ ጎን መሆናቸውን በተለያየ መንገድ ገልጸዋል ብለዋል በኢትዮጵያ ጉዳይ የተጠራውን ስብሰባ በሚመለከትም የጠቅላይ ሚኒስትር ቢሮ ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም በሰጡት አስተያየትም ይህ በኢትዮጵያ ላይ የጥፋት አጀንዳን ለማስፈጸም በሰብአዊ መብት ሽፋን በአንዳንድ ሀገራት የተወጠነ ሴራ ነው ሲሉ በዚህ ረገድም የኢትዮጵያ ወዳጆች ሴራውን ሊቃወሙ ይገባል ያሉ ሲሆን ዛሬ በአማራና አፋር ክልሎችም ንጹሃን ዜጎች በአሸባሪው የህዋት ቡድን እጅግ በርካታ የሰብአዊ መብት ጥሰቶች
ተፈጽሞባቸዋል እያለን ጉዳዩን በገለልተኛ ወገን ማጣራት እየተገባ ለጉዳዩ አንዳችም ትኩረት ያልሰጡ በተለይም የአውሮፓ ህብረት አባል ሀገራት በትግራይ ክልል ጉዳይ ብቻ ስብሰባ እንቀመጥ ማለታቸው እንዳሳዘነው ጠቁሟል። በድርጅቱ ለሶስት አመታት አፍሪካን የወከሉትና በኢትዮጵያ ላይም እየተደረገ የሚገኘውን ዓለም አቀፍ ጫና በግልጽ የተቃወሙት ቡርኪና ፋሶ፣ ጋቦን፣ ካሜሩን፣ አይቮሪ ኮስት፣ ኤርትራ፣ ሊቢያ፣ ማላዊን ጨምሮ በናሚቢያ፣ ሴኔጋል፣ ሱዳንና ሶማሊያ እንዲሁም ቶጎ ሲሆኑ በኢትዮጵያ ጉዳይ የመንግስታቱ ድርጅት ሰብአዊ መብት ኮሚሽን ስብሰባ እንዲቀመጥ የአውሮፓ ህብረት ግፊት ሲያደርግ እንደነበር መገለጹ የሚታወቅ ነው። አፍሪካውያን በህብረት ሆነው በኢትዮጵያ ላይ የመጣውን ይህንን የምዕራባውያን ጫና እየመከቱ አዲስ ታሪክም እየጻፉ መሆኑን ጋዜጣው ጨምሮ አስነብቧል። በሌላ ዜና ያሸባሪው የህዋት ቡድን ታጣቂዎችም በተለያዩ ግንባሮች የመልቀሙ ስራ እንደቀጠለ ሲሆን በርካቶቹ ላይ እርምጃ እየተወሰደ ይገኛል። የያዛቸውን አካባቢዎችም እየለቀቀ እየፈረጠጠ የሚገኘው የህዋት የሽብር ቡድን በጋሸና አካባቢ ሲያደርገው የነበረውን ተነቅነቅም በፋኖና በልዩ ኃይሉ እንዲሁም በመከላከያ በተወሰደበት እርምጃ በርካቶቹ ተደምሰሰዋል። ይበዚህ እንዳለ ታዲያ የህዋት የሽብር ቡድን ሊቀመንበር የሆነው ደብረፂዮን ገብረ ሚካኤል ዛሬም የጦር ቅስቀሳ ማድረጉ ተገልጿል። ደብረፂዮን ገብረ ሚካኤል ባደረገው የጦር ቅስቀሳም ወጣቶች የህዋት የሽብር ቡድን እንዲቀላቀሉ ቅስቀሳ አድርጓል። ነገር ግን የፌስቡክ ድርጅት የጦር ቅስቀሳ መሆኑን እያወቀ እርምጃ ከመውሰድ ተቆጥቧል። ደብረፂዮን ገብረ ሚካኤል ባደረገው የጦር ቅስቀሳም ወጣቶች በየዱር በየገደሉ እየወደቃችሁ ደማቅ ታሪክ እየጻፋችሁ ነው፣ ለትግራይም እየወደቃችሁ ነው። ይህ ታላቅ ጀግንነታችሁ በእናንተ እንድንኮራ የሚያደርገን ነው። አሁንም ቢሆን መታገላችሁን ቀጥሉ፣ ወደፊት በሉ። ያለውን ሁሉ ታሪካችሁ በደማቅ ሆኖ ታሪክ የሚዘክረው ይሆናል በማለት ወጣቶች ወደ ሽብር ቡድኑ እንዲቀላቀሉ አሁንም ተጨማሪ ጥሪ አቅርቧል። የህዋት የሽብር ቡድን መጠነ ሰፊ ማጥቃት እየተደረገበት የያዛቸውን አካባቢዎች ሁሉ እየጣለ እየፈረጠጠ ባለበት በዚህ ሰዓት የሰው ኃይል ችግር እንደገጠመው እየተነገረ ሲሆን ይህንንም ችግሩን ለማካካስ በሚል በርካታ ወጣቶች ወደ ሽብር ቡድኑ እንዲቀላቀሉ እጁን ዘርግቶ እየተማጸነ ይገኛል። ትናንትና በኮምቦልቻ ከተማ አቅራቢያ በሚገኝ የጎፋ ተራራ ተቆርጠው የቀሩ 320 የሚሆኑ የህዋት ወራሪ ኃይል አባላት እጃቸውን ለመከላከያ ሰራዊቱና ለፋኖ ሰጥተዋል። ከፊሉ በረሃብ መንቀሳቀስ የማይችሉ እንደነበረ ከቦታው የወጣው መረጃ አረጋግጧል። በተመሳሳይ መረጃ በትናንትናው ዕለት ከኮምቦልቻ ከተማ ቀበሌ 012 በተለምዶው ሀቢታት ወይም ስላሴ ተብሎ በሚጠራው ሰፈር መቃብር ቦታ ተደብቀው የነበሩ የህዋት የሽብር ቡድን ሰርጎ ገቦችም እርምጃ እንደተወሰደባቸው ከቦታው የሚወጣው መረጃ አረጋግጧል። ይበዚህ እንዳለም የህዋት የሽብር ቡድን አባላት በቆቦ ላይ በትናንትናው ዕለት በተወሰደው ከፍተኛ የድሮን ጥቃት አብዛኞቹ ተደምስሰዋል። አሁንም በእውር ድንበር መውጫው የተዘጋበት የህዋት የሽብር ቡድን መውጫ አቶ እዚህና እዚያም ትንኮሳ ለማድረግ እየሞከረ ሲሆን በታች ላሊበላ በላይ በጋሸና ትንኮሳዎችን ለማድረግ የሚሞክርበት ሁኔታ እንዳለ ከቦታው የሚወጡት መረጃዎች አረጋግጠዋል። አሁንም አንዳንድ አካባቢዎች ላይ በሚወስደው ትንኮሳ ንጹሃን ዜጎችን ለመጉዳት ሙከራ እያደረገ ሲሆን የህዋት የሽብር ቡድን በበርካታ ሺህ የሚቆጠር ኃይሉ መውጫ እና መፈናፈኛ አጥቶ እዚህና እዚያ በሚያደርገው ትንኮሳ ንጹሃን ዜጎችን እየጎዳ እንደሚገኝ ከግንባር የሚወጡት መረጃዎች አረጋግጠዋል። ልዩ ኃይሉ፣ ፋኖና መከላከያው በጥምረት አሁንም የሽብር ቡድኑ ተጨማሪ ጉዳት ሳያደርስ ባለበት ለመደምሰስና ለመማረክ ጥረት እያደረጉ ሲሆን በተለያዩ ግንባሮችም አሸባሪው የህዋት የሽብር ቡድን የማሳደዱ ተግባር እንደቀጠለ መሆኑን የሚወጡት መረጃዎች አረጋግጠዋል። በሌላ ዜና ዩናይትድ አረብ ኤምሬትስ አሜሪካን ያስደነገጠ እርምጃ ወሰደች። በሰሜን ኢትዮጵያ ግጭት አማካይነት በኢትዮጵያ ላይ እየደረሰ ከሚገኘው የአሜሪካና ምዕራባውያን ጫና በተቃራኒ ከኢትዮጵያ ጎን መሆኗን በተደጋጋሚ ያረጋገጠችው የተባበሩት አረብ ኤምሬትስ ይህንን ተከትሎ ጫና ሊያደርግባት የሚሞክረውን የአሜሪካን አስተዳደር ማስጠንቀቋ ተሰማ። ከኢትዮጵያ ጋር ጥብቅ ግንኙነት በመፍጠር ከአሜሪካ አስተዳደር የተለያዩ ጫናዎች
ተጓዦችን እያስተናገደች የምትገኘው የተባበሩት አረብ ኤምሬትስ ከአሜሪካው ግዙፍ ተቋም ፔንታገን ጋር ያላትን በቢሊዮን ዶላር የሚቆጠር የጦር መሳሪያ ግዢ ስምምነት ልትሰርዘው እንደምትችል ይፋ ያደረገች ሲሆን ከአሜሪካ አስተዳደር ጋርም 50 የአሜሪካ ሰራሽ F-35 ተዋጊ አውሮፕላኖችን ከመግዛት ለጊዜው መታቀቧን አሜሪካ በሚገኘው ኤምባሲዋ በኩል ይፋ ማድረጓ ተገልጿል። አሜሪካ የሚገኘው የተባበሩት አረብ ኤምሬትስ ኤምባሲ እንዳሳወቀው በሰጠው መግለጫ አሜሪካው የመከላከያ ተቋም ፔንታገን ባለስልጣናት ጋር በጋራ ጉዳዮች ላይ ውይይት እየተደረገ ቢሆንም የ23 ቢሊዮን ዶላር የተዋጊ አውሮፕላኖች ግዢ ስምምነታችን ግን ለጊዜው ተቋርጧል በማለት የገለጸ ሲሆን ወደፊት በጉዳዩ ላይ እንመለስበት ይሆናል ሲልም የአሜሪካ አስተዳደር በተባበሩት አረብ ኤምሬትስ ለማሳደር እየሞከረም ይገኛል። ጫናና ግፊት የሁለቱን ሀገራት ግንኙነትና የጋራ ተጠቃሚነትን የሚጎዳ እንደሆነ አስተውቋል። 15 የሚደርሱ ዘመናዊ ሰው አልባ አውሮፕላኖችን ጨምሮ 35 F ተዋጊ አውሮፕላኖችን ለመግዛት ከአሜሪካ ጋር ስምምነት ላይ ደርሳ የነበረችው የተባበሩት አረብ ኤምሬትሶች ከዚህ ውሳኔ ላይም ለመድረስ ያበቃት ጉዳይ ባስተዋወቀችበት ወቅት ከአሜሪካ አስተዳደር በግዢ መልክ የሚወስዱትም ተዋጊ ሰው አልባ አውሮፕላኖች የትና እንዴት ጥቅም ላይ መዋል እንዳለባቸው የሚያዘው የአሜሪካ ሕግ መኖሩን ተከትሎ ሀገሪቱ ገንዘቧን ፈሰስ አድርጋ በገዛቻቸው ንብረቶችም የአሜሪካን ፈቃድ መጠየቁም ተገቢ እንዳልሆነ በመታመኑ እንደሆነ ያስታወቀች ሲሆን ይህ አይነቱ የአሜሪካ ሕግም ከተባበሩት አረብ ኤምሬትሶች ሉዓላዊ አስተዳደር መርህ ጋር የሚጣረስ ነው በማለት የአሜሪካ አስተዳደር ዘመኑን የተከተለ ሕግ እንዲያወጣም ጠይቃለች። በጉዳዩ ዙሪያ አስተያየታቸውን የሰጡት የአሜሪካው ፔንታገን ቃል አቀባይ ጆን ፔርቢ የኛ ህግ ዓለም አቀፋዊና ለድርድር የማይቀርብ ብሎ ለተባበሩት አረብ ኤምሬትሶች ብቻ ተብሎ የወጣ አይደለም ሲሉ በህጉ ላይ የቀረበውን ተቃውሞ ውድቅ ያደረጉ ሲሆን የአሜሪካ ውጭ ጉዳይ ቢሮ ባወጣው በዚህ መግለጫ በጦር መሳሪያ ግዢው ዙሪያ ድርድሮችን ይቀጥላሉ፣ የተባበሩት አረብ ኤምሬትሶችም መርሁን ተቀብላ ስምምነቱንም ትቀጥላለች የሚል እምነት አለን ማለቱን ተከትሎ የተባበሩት አረብ ኤምሬትሶች ይህንን የበርካታ ቢሊዮን ዶላሮች ስምምነት ለባላንጣው የቻይና አስተዳደር አሳልፋ እንዳትሰጥ ስጋት እንዳደረባት ተንታኞች እየጠቆሙ ነው። በሰሜን ኢትዮጵያ ጦርነት እጅግ ውጤታማና ወጪ ቆጣቢ ናቸው የተባሉ ሰው አልባ ተዋጊ አውሮፕላኖችን በመደገፍ ሰጥታለች የምትባለውና ከሌሎች ሀገራትም ወደ ኢትዮጵያ እንዲገባ ተባብራለች ትብብር አድርጋለች ተብላ ስሟ እየተነሳና እየተወቀሰች የምትገኘው የተባበሩት አረብ ኤምሬትስ በህዋት የሽብር ቡድን በተደጋጋሚ ስትወቀስ መቆየቷ የሚታወስ ሲሆን የህዋት የሽብር ቡድን ቃል አቀባይ የሆነው አሸባሪው ጌታቸው ረዳ ጭምር በሚዲያ ወጥቶ በግልጽ የተባበሩት አረብ ኤምሬትስ ዜጎችን እናጠቃለን፣ ድሮን እየሰጡ እያስጠቁን ያሉት እነርሱ ናቸው ማለቱ አይዘነጋም። የፌደራሉ መንግስት እየተጠቀመ የሚገኘው የሰው አልባ ተዋጊ አውሮፕላኖች በሰሜኑ ኢትዮጵያ ጦርነት ላይ አሸባሪው የህዋት ቡድን አቅሙ እንዲመናመን እንዳደረገውና ሰው አልባ ተዋጊ አውሮፕላኖቹ ወይም ድሮኖቹ የሚፈጽሟቸው ጥቃቶች በህዋት ቡድን ላይ መጠነ ሰፊ ኪሳራ ማድረሳቸው በወቅቱ ጫካ በነበሩበት ጊዜ የገለጸው የጻድቃን ገብረተንሳይ ሲገልጽም ተዋጊ አውሮፕላኖቹ ናቸው ጉድ ያደረጉን፣ እኛ ድል ለምንቀናጅ የነበረ በርካታ ኃይል ነበረን፣ ድልም እንቀዳጅ ነበር፣ ነገር ግን የአብይ ድሮኖች ጉድ ሰሩን በማለት በወቅቱ ለድምጽ ወያኔና የትግራይ ቴሌቪዥን ከጫካ ሆኖ ቃለ ምልልስ ሰጥተው እንደነበር አይዘነጋም። ጻድቃን ገብረተንሳይ በቃለ ምልልሱም ሲናገር ድሮኖቹ ያደረሱብን መጠነ ሰፊ ውድመት ነው፣ በተለይም ከባባድ መሳሪያዎቻችንን ከየት መጣ ሳንል ነበረ የሚያወድምብን፣ በዚህም ውጊያውን መቀጠል አልቻልንም፣ በርካታ ኃይላችንም በድሮን ባላሰብነው ሁኔታ ተደመሰሰብን ሲል ድሮኖቹ በሰሜኑ ኢትዮጵያ ጦርነት ላይ ከፍተኛ የሆነ ለውጥ ማስመዝገባቸውን መናገሩ አይዘነጋም። ይህም በጌታቸው ረዳና ደብረፂዮንን ጨምሮ በህዋት የሽብር ቡድን ከፍተኛ አመራሮችም ተደጋግሞ ሲነገር እንደነበር አይዘነጋም። በዚህም ለኢትዮጵያ መንግስት የድሮን ድጋፍ ያደርጋሉ የተባሉት
የተባበሩት አረብ ኤምሬትሶች ቱርክና ሌሎችም ሀገራትን በመጥቀስ ጌታቸው ረዳ እነዚህ ሀገራት ዜጎችንም እናጠቃለን በማለት በይፋ መዛቱ አይዘነጋም። አሸባሪው የህዋት ቡድን ኮምቦልቻን በወረረ ጊዜ በተለይም ለፌደራል መንግስቱ ድጋፍ እያደረገች ነው የምትገኘው በሚል በተደጋጋሚ ሲገልጻት ለነበረችው ቻይና የቻይና በቻይና ባለቤትነት በሚተዳደር ኩባንያ ላይ መጠነ ሰፊ ውድመት ማድረሱ አይዘነጋም። ክብራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለም ዳር ቸርን ቆይ።